ዜና ረፍት የአማራ ብዙሀን መገናኛ ድርጅት ባልደረባ የነበሩት ወይዘሪት ዘውዴ ገብረ ህይወት ከዚህ ዓለም በሞት ተለዩ ዘውዴ ገብረ ህይወት ከአባታቸው ከአቶ ገብረ ህይወት ተክለ ሃይማኖትና ከእናታቸው ከወይዘሮ አጣሽ ገብሩ በባህር ዳር ከተማ በ1965 ተወለዱ ወይዘሪት ዘውዴ ገብረ ህይወት የአንደኛና የሁለተኛ ደረጃ ትምህርታቸውን በባህር ዳር ከተማ ተከታትለዋል የሁለተኛ ደረጃ ትምህርታቸውን ካጠናቀቁ በኋላ በኢንፎርሜሽን ኮሚኒኬሽን ቴክኖሎጂ በዲፕሎማ ተመርቀዋል ትምህርታቸውን በመቀጠል በማኔጅመንት ትምህርት ዘርፍም በዲግሪ ተመርቀዋል ትምህርታቸውን ካጠናቀቁ በኋላ በስራለም በኢየሩሳሌም ህጻናት መርጃ ድርጅት ለ16 ዓመታት ያህል በመምህርነትና በሱፐርቫይዘርነት አገልግለዋል በአምራ ብዙሀን መገናኛ ድርጅትም በምስልና ድምፅ ባለሙያነት ከ2006 ጀምሮ ህይወታቸው እስካለፈበት ጊዜ ድረስ አገልግለዋል ዘውዴ ገብረ ህይወት በደረሰባቸው ህመም በህክምና ሲረዱ ቆይተው በተወለዱ በ47 ዓመታቸው ጥቅም 24 ቀን 2012 ዓ ም ከዚህ ዓለም በሞት ተለይተዋል የቀብር ስነ ስርዓታቸውም ጥቅም 26 ቀን 2012 ዓ ም በባህር ዳር አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ተፈጽሟል የአማራ ብዙሀን መገናኛ ድርጅት በወይዘሪት ዘውዴ ገብረ ህይወት ልፈት የተሰማውን ሀዘን በመግለጽ ለወዳጅ ዘመዶቻቸው መጽናናትን ይመኛል ዜናዎቻችን እንደቀጠሉ ናቸው ከውጭ ምንጮች ወዳገኝ ናቸው ዘገባዎች አልፋሉ የአፕል የቴክኖሎጂ እቃዎች አምራች ድርጅት በካሊፎርኒያ ቤት አልባ ለሆኑ ሰዎች ድጋፍ የሚውል 25 ቢሊዮን ዶላር ድጋፍ አደረገም ኩባንያው ይህን ድጋፍ ለማድረግ የወስነው በአሜሪካ የጎዳና ተዳዳሪዎችና የወንጀል መበራከትን ለመቀነስ ከመንግስት ጎን መቆሙን ለማሳየት ነው ተብሏል አሁን የተደረገው የ25 ቢሊዮን ዶላር ድጋፍ ካሊፎርኒያ